በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና የሚታየውን የማይታየውን ሁሉ የፈጠረ ደመናን ያለ ድምፅ የሚያስጉዘው አየርንም ሳይታይ የሚነዳው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮህሁ በሚል ኃይለ ቃል ዮናስና አገራችን በሚል ኃይለ ቃል የእግዚአብሔር ቃል እንሰማለን። ሰው አስታዋሽ ነው፣ እግዚአብሔር በልቡና ያሳድራል። ሰው አሳሳቢ ነው፣ እግዚአብሔር በአይምሮ ይቀርጻልና የምንሰማውን ቃል ሁሉ በልቡናችን እንዲያሳድርልን በአይምሯችንም እንዲቀርጽልን ቅዱስ ፈቃዱ ይሁንልን። አገራችንን በአይነ ምሕረት ይመልከትልን። እመቤታችን አትለየን። የቅዱሳንን በረከት ይደርብን። ይህ ድምፅ የሚሰማችሁ ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኩኝ። ይህንን የሚናገረው የአማቴ ልጅ ዮናስ ነው። ዮናስ ገና በሕፃንነቱ በቴስቢ ዘገለአድ በነበረው በነቢዩ በኤልያስ ጸሎት ከሞት የተነሳ እግዚአብሔር ከልጅነቱ ጀምሮ በነቢያት ምክር ያሳደገው ደግ ነቢይ ነው። የዋህ ነቢይ ነው። ይህ ደግና የዋህ የሆነ ነቢይ በትንቢቱ ምዕራፍ ሁለት ላይ የተናገረው ቃል ዛሬ ከእኛ አገር ጋር ብናመሳስለው የእግዚአብሔርን ቃል ለመረዳትና የእግዚአብሔርን ዓላማ ለማወቅ ይጠቅማል ብዬ ስላሰብሁ በዚህ ኃይለ ቃል እንማማራለን። ዮናስ ወደ ነነዌ ተልኳል። ነነዌን እንዲሰብካት እግዚአብሔር ከአንዴም ሁለቴም ሶስቴም ደጋግሞ ጠርቶ ልኮታል። ዮናስ ግን የዋህ ነውና እግዚአብሔር ፊቱ ቢያገኘኝ ነው የሚጨቀጭቀኝ ብሎ ከእግዚአብሔር ለመኮብለል በወሰነ ጊዜ በባህር ውስጥ እንደገባ በባህር ውስጥ መግባት ብቻ ሳይሆን ደግሞ እግዚአብሔር ዮናስን የሚውጥ ታላቅ አሳን አሰናዳ። ዮናስም ሶስት ቀንና ሶስት ሌሊት በአሳው ሆድ ውስጥ ነበረ ይለናል የእግዚአብሔር ቃል። አሁን ስንመለከት እዚህ ጋ ዮናስ በየዋህነቱ የመጣበትን መከራ፣ በየዋህነቱ የመጣበትን ስቃይ፣ በየዋህነቱ የመጣበትን እነሆ ፈተና እንመለከታለን። ይህ የዮናስ ትንቢት ምዕራፍ ሁለት እንደሚነግረን ዮናስ በአሳ አንበሪ ሆድ ውስጥ ሶስት ቀንና ሶስት ሌሊት በነበረ ጊዜ ሕይወቱ አላለፈም። በባህር ውስጥ በገባ ጊዜ ሕይወቱ አላለፈም። በባህር ውስጥ እንደገና በአሳ አንበሪ ተዋጠ፣ ሕይወቱ አላለፈም። የመከራ መከራ፣ የስቃይ ስቃይ፣ የችግር ችግር፣ የፈተና ፈተና መሆኑን በዚህ እናያለን። እንደውም ዮናስ ይላል ትንቢተ ዮናስ ምዕራፍ ሁለት ቁጥር ሁለት ዮናስ በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ እንዲህም አለ ይላል። የትምህርታችን ኃይለ ቃል ያደረግነው ዮናስ በአሳ አንበሪ ውስጥ ሆኖ የተናገረው ነው።
ልብ በሉ ወገኖቼ፣ ዮናስ ይህን ቃል የተናገረው በተድላ አይደለም፣ በደስታ አይደለም፣ ምድር ላይ ሆኖ አይደለም፣ መቅደሱ ፊት ተንበርክኮ አይደለም፣ በመከራ ውስጥ ሆኖ ነው። በመከራ ውስጥ ደግሞ ማለት በባህር ውስጥ ነው። ከባህሩም በላይ ደግሞ በአሳ አንበሪ ሆድ ውስጥ ሆኖ ነው። ዮናስ በአሳ አንበሪ ሆድ ውስጥ ሆኖ ጸለየ። የእግዚአብሔር ቃል በዚህ የሚያስተምረን ግልጥ ነው። በመከራ ውስጥ ሆናችሁ ጸልዩ፣ በስቃይ ውስጥ ሆናችሁ ጸልዩ፣ በፈተና ውስጥ ሆናችሁ ጸልዩ። በደግ ጊዜ የሚጸለያል፣ በሰላም ጊዜ የሚጸለያል። ይልቁንም ደግሞ በመከራ ውስጥ በምንሆንበት ጊዜ፣ በስቃይ ውስጥ በምንሆንበት ጊዜ፣ በፈተና ውስጥ በምንሆንበት ጊዜ፣ አስጨናቂ በሆነ ሕይወት ውስጥ በምንኖርበት ጊዜ፣ ተስፋ በሚያስቆርጥበት ጊዜ፣ ጨለማ በሚሆንበት ጊዜ፣ የሚያድን የሚጠፋ በሚመስልበት ጊዜ፣ መንገድ የማይገኝበት በሚመስልበት ጊዜ፣ በእነዚህ ሁሉ ውስጥ እግዚአብሔርን እንድንጠራው እነሆ ባለፈው እንደተመለከትነው እግዚአብሔር ደግሞ በወጀብ ውስጥ መንገድ ስላለው፣ በባህር ውስጥ መንገድ ስላለው፣ ደመና የእግሩ ትቢያ ስለሆነ ነፋሱን ዝንበል ማለት እንደሚችል ባህርንም ጸጥ በይ ማለት የሚችል ሁሉ የሚታዘዝለት አሳ ነበሪውም የሚታዘዝለት ሁሉ ፍጥረቱ የሚገዛለት ነውና እግዚአብሔር በነገሮች ውስጥ ሁሉ መንገድ እንዳለው ዮናስ ያውቃልና እኛም እናውቅ ዘንድ በአሳ አንበሪ ሆድ ውስጥ ሆኖ ዮናስ የአማቴ ልጅ ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ እግዚአብሔር ጮህ አለ። በመከራዬ ሳለሁ ወደ እግዚአብሔር ጮህ። ዛሬ በመከራ ውስጥ ያለን እኛንን፣ በስቃ ውስጥ ያለን እኛንን፣ በፈተና ውስጥ ያለን እኛንን። እነሆ አገራችን ናት፣ በስንት ስቃይና መከራ ውስጥ ናት። በዚህ ጊዜ ማን ነው ተስፋችን? በዚህ ጊዜ ማን ነው የሚያድነን? በዚህ ጊዜ በማን እንከለል? በዚህ ጊዜ በማን እንደገፍ? በዚህ ጊዜ በማን ላይ ጥግ እንያዝ? በዚህ ጊዜ ወደ ማን እንመልከት? ቅዱስ ዳዊት በመዝሙር 120 እንደተናገረ ቁጥር 1 ላይ አንሳይኩ አእይንት መንገለ አድባር፣ አይኖቼን ወደ ተራሮች አነሳው፣ እማይቴ ይምጻ ረድኤት፣ ረዳቴ ከወዴት ይመጣል? ረድኤት የሰማበ እግዚአብሔር ዘገብረ ሰማየ ወምድረ። አዎ ረዳቴ ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ነው አለ። የአማቴ ልጅ ዮናስ ጸለየ፣ በባህር ውስጥ በአሳ ሆድ ውስጥ ሆኖ ጸለየ። በመከራዬ ሳለሁ ወደ እግዚአብሔር ጮኩ፣ እርሱም ሰማኝ። በመጀመሪያ አንድ ነገር ማስተዋል ይኖርብናል። አዎ ማስተዋል ያለብን የመጀመሪያው ነገር ዮናስ እንዴት ይሄ መከራ ሊመጣበት ቻለ የሚለውን ነው። መጀመሪያ የተሳፈረባት መርከብ ለምን ተናወጠች? ከዛም ወደ ባህሩ አንስተው ጨመሩት፣ ባህሩም ጸጥ አለ። በባህር ውስጥ ግን በአሳ አንበሪ ሆድ ውስጥ ዮናስን እግዚአብሔር አስገባው። በመከራዬ ሳለሁ ወደ እግዚአብሔር ጮኩ አለ። በመከራዬ የሚለው ቃል የእኔ መከራ፣ መከራው የጀመረው ባህር ውስጥ በመግባት ወይም በአሳ አንበሪ ሆድ ውስጥ በመግባት ሳይሆን ከእግዚአብሔር ፊት በመሸሽ ነው፣ በእግዚአብሔር ቃል ላይ በማመፅ ነው። ዮናስ የዋህ ነው። እግዚአብሔር ሂድና ነነዌን ስበካት፣ አስተምራት፣ ንስሐ እንድትገባ ንገራት ሲለው አንተ ምሕረት የማያልቅ ነው፣ ሄጄ ትገለበጫለሽ ብያት፣ በሦስት ቀን ባትገለበጥ እኔ ዮናስ ውሸታም ልባል ነው? እኔ ዮናስ የአማቴ ልጅ? እኔ ዮናስ የኤልያስ ደቀ መዝሙር ብሎ ያሰበ ነበረ። ስለዚህ ይሄ መከራ የመጣው በማንም አይደለም፣ በነነዌ በደል አይደለም፣ ወይም ደግሞ በሌሎች በደል አይደለም፣ በራሱ በዮናስ ነው። ዛሬ አገራችን ችግር ራሳችን ነን። መከራ የመጣው በራሳችን ነው። ፈተና የመጣው በራሳችን ነው። ደም መፋሰስ የመጣው በራሳችን ነው። ችግሩ የራሳችን ነው። በመከራዬ ሳለሁ ወደ እግዚአብሔር ጮኳል። መጀመሪያ ዛሬ የገጠመን ፈተና ከምንድን ነው? እስራኤል የአርባ ቀኑን መንገድ ለምንድን ነው 40 ዓመት የተጓዙት? ከግብፅ ወጥተው ከነአን ለመድረስ የአርባ ቀን መንገድ ነው ቢበዛ።
አንድ ቀኑን ግን አመት አድርጎ አርዝሞባቸው በቃዴስ በርኔ በቆላተ ዮሳፍጥ በሲና ምድረ በዳ እየተንከራተቱ ከነአን ለመድረስ 40 አመት የፈጀባቸው ለምንድን ነው ብለን ስናስብ ልባቸው ጠማማና ያልቀና ስለነበረ ነው። የእግዚአብሔርን ድንቅ ስራ ስለረሱ ነው። በእግዚአብሔር ላይ መመርኮዝ ስለረሱ ነው። መና ያወረደ ቢመግባቸው ከሰማይ መና ቢያዘንብላቸው እግዚአብሔርን ተፈታተኑት ይላል። ይህማ ስፍራው ከምድር ብቅ ከሰማይ ዝቅ ቢል ነው። ቆላ ብንወርድ ሊሰጠን አይችልም አሉ። ቆላም አውርዶ ሰጣቸው። እንደገና አሙት። በእባብ እንሆ መከራና ስቃይ ያመጣባቸው። እንደገና ቢመለሱ ሙሴ ቢጸልላቸው አቤቱ ይቅር በለን ቢሉ በመከራችን ሆነን ወደ አንተ እንጮሃለን ቢሉ እግዚአብሔር ልመናቸውን ሰምቶ ወደ ከነአን አድርሷቸዋል። ይሄ መከራ እንዴት መጣ? ይሄ ስቃይ እንዴት መጣ? ይሄ ፈተና እንዴት አገኘን ብለን በምናስብበት ጊዜ ዮናስን ያገኘው መከራ አግኝቶናል። ዮናስ በራሱ ነበረ ፈተናው የመጣው፣ እኛም በራሳችን ይሄ ፈተና የመጣው። ዳሩ ደስ የሚለው ምንድን ነው? እግዚአብሔር በመከራ ውስጥ ሆነን አይረሳንም። በስቃይ ውስጥ ሆነንም አይረሳንም። በፈተና ውስጥም ሆነን አይረሳንም። ቅዱስ ዳዊት እንደተናገረ እግሮችን ታጠነክራቸዋለህ፣ በአለት ላይ ታቆመ ይመኛለህ እንዳለ እግዚአብሔር ልመናን ሰምቶ ያጸናን። እግዚአብሔር ምህላን ሰምቶ ይደግፋል። እግዚአብሔር ጸሎትን ሰምቶ ይመልሳል። እግዚአብሔር እነሆ ድንቅ የሆነውን ነገር ያሳያል። እነዛን እስራኤላውያንን መና እያወረደ ከአለት ውሃ እያፈለቀ ጠላት እያጠፋ ደመና እየጋረደ ቀይ ባህርን ከፍሎ ጠላት አጥፍቶ ከነአን ምድር እስከሚያገባቸው ምንም በኃጢአታቸው ቢከፉ በምሕረት እየተመለከተ እየደገፈ እንደጎ በኛቸው። ዛሬም እኛ ወደ እግዚአብሔር ስንመለስ በእግዚአብሔር ስንጸና እሱ እንደሚያደርግ ስናምን ሃይማኖታችን የአፍ ሳይሆን የልብ ሲሆን በጉልበት ስጋ ብቻ መስገድ ሳይሆን በልቡናችን ጉልበት ስንበረከክለት በቅዳሴው ስንጸና በማህሌቱ ስንጸና አንደበታችንን ከወሬ ስንቆጠበው አይናችንን ክፉ ከማየት ስንከለክለው ጆሯችንን ክፉ ከመስማት ስናጾመው ልቡናችንን በእግዚአብሔር ላይ ስንደግፍ ግድፍልና ከላይ ለእግዚአብሔር ሐሳብህን በእግዚአብሔር ላይ ስጥ እሱ ያከናውንልሃል እንደተባለ ሐሳባችንን በእግዚአብሔር ላይ ብንሰጥ እንሆ ሸክማችንን ለሱ ብንሰጠው እግዚአብሔር ብርሃኑን ያበራል። እግዚአብሔር ጨለማውን ያረቃል። እግዚአብሔር የሚያስደነግጡንን ሁሉ ይመልሳል። እግዚአብሔር በበረከት ያየናል። በምሕረት ዓይኑ ይመለከተናል። ክንዱን ይልክልናል። ፈኑ ዴከ ማርያም እንዳለ እንሆ እግዚአብሔር እጁን ሲልክ ያ እጁ ደግሞ ቀኝ እጁ ያ እጁ ደግሞ ኃያል እጁ የሚሰራውን እናውቃለን። ቀይ ባህርን ይከፍለዋል፣ ባህሩን ያናውፀዋል። እጁን በጋረደ ጊዜ በፊቱ የሚቆም የለም። በመከራዬ ሳለሁ ወደ እግዚአብሔር ጮኩ አለ ዮናስ። ቀጥሎ የሚናገረው ቃል እንዳልኳችሁ ደስ የሚለው ምንድን ነው? እርሱም ሰማኝ ይላል። እግዚአብሔር ይስማን፣ እግዚአብሔር ያድምጠን፣ እግዚአብሔር ይመልከተን። እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮሁ፣ ቃሌንም አዳመጥህ። አይተውንም የምሕረት አምላክ ያየናል፣ የይቅርታ አምላክ ይሰማናል። ጆሮን የፈጠረው ያየናል፣ ዓይንን የተከለው ከማየት ከመስማት ወደ ኋላ አይልም አምላካችን። እኛ ወደ እሱ እንድንጮህ ልመናችንንም ወደ እሱ እንድናፈስግን የዮናስ ሕይወት ያስተምረናል። ዮናስና ሀገራችን አንድ ናቸው። መከራ የመጣባቸው በራሳቸው ነው። ፈተና የደገጠማቸው በራሳቸው ነው። የመከራ መከራም የደረሰው በራሳችን ነውና ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ አፈር መሆናችን አስበህ ወደ አንተ የጮኽነውን ልመና ስማን። ዮናስን የሰማኸው ስማን። የዮናስ መከራ እንደበዛበት በቁጥር 4 ላይ ትንቢት ዮናስ ምዕራፍ 2 ሲናገር ወደ ጥልቁ ወደ ባህር ውስጥ ጣልከኝ ይላል። ወደ ጥልቁ ወደ ባህር ውስጥ ጣልከኝ፣ ፈሳሾች በዙሪያዬ ነበሩ፣ ማዕበልህና ሞገድ ሁሉ በላይ ያለፉ አለ። አሁን ወደ ጥልቁ ወደ ባህር ውስጥ ጣልከኝ ሲል እግዚአብሔር የሚጥል አይደለም። አንዳንድ ጊዜ እግዚአብሔር ልናቀው ባህሪውን ልናቀው ይገባል። ለስራችን የሚገባውን ነገር ይሰጠናል እንጂ
በራሱ ምንም አይነት መከራ አያመጣብንም። በራሱ ምንም አይነት ስቃይ አያመጣብንም። የኛ የራሳችን ችግርና ፈተና አሁን እንዳየነው ዮናስ ስተት እንዲህ እንዳደረገው እኛም በራሳችን የመጣብንን አውቀን እግዚአብሔር ወደ ጥልቁ ወደ ባህር ውስጥ አልከኝ ሲል እግዚአብሔር ጥሎኛ ለማለት ሳይሆን አዎ ያ ኃጢአቴ ከእግዚአብሔር ፊት መኮብለሌ እግዚአብሔር ቃልና ለመስማቴ ወደ ጥልቁ ከተተኝ እንዳለ ወደ ሲኦል አወረደኝ እንዳለ በዙሪያዬ ፈሳሾች ከበቡኝ እንዳለ ማዕበልህና ሞገዱ ሁሉ በላዬ ላይ ሰልፍ ሰማሁ እንዳለ እነሆ በኃጢአታችን የሚመጣ ይሄ ሁሉ ዛሬ በእኛ ሆኗል። ወደ ጥልቁ ባህር አወረድከኝ፣ ፈሳሾች በዙሪያ የነበሩ ማዕበልና ሞገድ ሁሉ በላይ ያለፉ፣ ማዕበል፣ ሞገድ፣ ፈሳሽ፣ ጥልቅ፣ ባህር፣ እነዚህ ሁሉ አስጨናቂ ነገሮች ናቸው። እነሆ የመከራ መገለጫዎች ናቸው። ዛሬ በእነዚህ ውስጥ ነው ያለ ነው። በረሃብ ውስጥ ነው ያለ ነው። በቸነፈር ውስጥ ነው ያለ ነው። በደም መፋሰስ ውስጥ ነው ያለ ነው። በእርስ በርስ መጠላላት ውስጥ ነው ያለ ነው። ይሄ ሁሉ ደግሞ የሆነው በራሳችን ነው። እግዚአብሔርን ተስፋ አድርገን በፍጹም ልባችን ወደ እሱ ከተመለስን እግዚአብሔር ይመለሳል። ወደ ጥልቁ ወደ ባህር ውስጥ አልከኝ፣ ፈሳሾች በዙሪያ የነበሩ ማዕበልና ሞገድ ሁሉ በላይ ያለፉ ይላል ዮናስ የአማቴ ልጅ። እኔም አልሁ ይላል ዮናስ፣ በቃ ከዓይን ፊት ተጣልሁ ብዬ አሰብሁ አለ። የእግዚአብሔር ዓይኖች ግን ሁልጊዜ አሉ። እግዚአብሔር ሁሉን ይመለከታል፣ ሁሉን ይመረምራል። ከዓይን ፊት ተጣልሁ አልሁ። ምክንያቱም አንዳንድ ጊዜ ተስፋ በምንቆርጥበት ጊዜ እግዚአብሔር ረስቶናል፣ እግዚአብሔር ትቶናል እንላለን። ብዙ ሰዎች ይህን ትላላችሁ፣ በቃ እግዚአብሔር ትቶናል፣ እግዚአብሔር ረስቶናል፣ እግዚአብሔር በኃጢአታችን ምክንያት ከእኛ ትቶ ርቋል ብለን እናስባለን። እግዚአብሔር ግን ቅርብ ነው። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ ያበራላችኋል ይላል። እኛንን የምንርቀው እኛንን ከዓይኑ የምንሰወረው እኛንን የምንሸሸው አሁን ዮናስ የተናገረውን ስሙ። ከዓይን ፊት ተጣልሁ አለ። ማን ነው ከእግዚአብሔር ፊት የሸሸው? ራሱ ዮናስ አይደለምን? ማን ነው እግዚአብሔር ፊት ለፊት ይህ ነው የሚጨቀጭቀኝ ብሎ እንሆ መርከብ ተሳፍሮ ሊሸሽ የሞከረው? ዮናስ አይደለምን? እንጂ እግዚአብሔር ትቶታል? እውን እግዚአብሔር እንሆ ጥሎታል? እውን እግዚአብሔር ከሱ ርቋል? በፍጹም። የራሳችን ኃጢአት የራሳችን በደል ሲበዛ እግዚአብሔር የተወን ይመስለናል። ኧረ ፈጽሞ አይተወንም። በነቢዩ ምን ብሎ ይናገራል? እናት የወለደችውን ልጅ ትተወዋለች? እናት የወለደችውን ልጅ ትተወዋለች? ልትቶ ትችላለች ይላል እግዚአብሔር። እኔ እግዚአብሔር ግን አለ አልተዋችሁም። መድኃኔዓለም አይተወን፣ ኢየሱስ ክርስቶስ አይተወን፣ የምሕረት አምላክ አይተወን፣ በዓይነ ምሕረቱ ይመልከተን። ዮናስ አለ የአማቴ ልጅ ከዓይን ፊት ተጣልሁ አለ። ከዓይን ፊት ተጣሉ። እኛንን ከዓይኑ ፊት የምንሸሽ እኛንን ከእግዚአብሔር ፊት የምንሸሽ እንጂ እግዚአብሔር ዘላለም ያያል። ይኸው ፀሐዩን ያወጣልናል። ይኸው ጨረቃና ፀሐይን ያፈራርቃል። ይኸው ክረምትና በጋውን ያፈራርቃል። እግዚአብሔር ሥራ አላቆመም። እኛ ግን ሸሸነው። እኛ ግን ጠፋን። በሱስ ከሱ ጠፋን። በጣዖት አምልኮ ጠፋን። የእግዚአብሔርን ባህሪ ተውነው። ከመጽሐፍ ቅዱስ ውጭ የሆኑ በዓላትን ማክበር ጀመርን። ርኩሰት ከበበን። የዓለምን ነገር ተከተልን። እንደ ሶሎሞን በከረብታዎች ላይ መስገጃዎችን ሰራን። ያን እግዚአብሔር ከኛ ራቀ፣ ያን እግዚአብሔር ከኛ ሸሸ ብለን እናስባለን። እኛ ከሱ እየሸሸን፣ እኛ ከሱ እየራቀን፣ ዮናስ እንደተናገረ በባህር ውስጥ ገብቶ እነሆ የባህሩ ሁሉ ፈሳሽ አጥለቀለቀኝ፣ በዙሪያ የነበረ ማዕበልህና ሞገድህ እነሆ እነዚህ ሁሉ በዙሪያ ያለፉ እንዳለ እኛም እነሆ መከራችንና ስቃያችን የበዛው ከእግዚአብሔር ፊት በመሸሽ በዓላቱን ባለማክበር ሰንበትን ባለማክበር የእግዚአብሔር የሆነውን በመዘንጋት ምድራዊ አስተሳሰብ በመከተል የምድር ከንቱ ሰዎችን ምክር በመስማት የማያዋጡ ሰዎችን በመደገፍ ራሳቸው ከእግዚአብሔር የራቁ ሰዎችን በመስማት ልባቸው ከእግዚአብሔር ጋር ካልሆኑት ጋር አብሮ በመሆን እምነትን በማቃለል ሃይማኖትን በማቃለል መቅደሱን በመድፈር ታቦቱን በመናቅ የእግዚአብሔርን በዓላት በመሻር በእነዚህ ሁሉ
የመጣብን መከራና ስቃይ መሆኑን አውቀን ዮናስ በመከራ ውስጥ እንዳለ ወደ አንተ ጮኩ እንዳለ በመከራ ውስጥ በዚህ ስቃይ ወደ እግዚአብሔር ጮኸን እርሱም ሰማኝ እንዳለ የእውነት አምላክ እንዲሰማን ልንማጸነው ይገባል። እኔም ከዓይን ፊት ተጣልሁ አለሁ አለ የአማቴ ልጅ ዮናስ። ነገር ግን አለ ዮናስ ወደ ቅዱስ መቅደስ ደግሞ እመለከታለሁ አለሁ። ይሄ ነው ዛሬ ከኛ የሚፈለገው። ወደ ቅዱስ መቅደስ ደግሞ እመለከታለሁ። አሁን ዮናስ ያለው ልብ በሉ በባህር ውስጥ ነው። ከባህር ውስጥም በአሳ አንበሪ ሆድ ውስጥ ነው። ወደ መቅደስ እመለከታለሁ አለ። አሁን የሚመለከተው በአይኑ አይደለም፣ በስጋው አይን በልቡናው አይን ነው። አሁን አየዋለሁ የሚለው ዝም ብሎ በስጋው አይን ሳይሆን በመንፈሳዊው አይን ነው። ዛሬ በመላው ዓለም ተበትናችሁ ያላችሁ፣ በአጠገቤ መቅደስ የለም ቤተ ክርስቲያን የለም ብላችሁ የምታስቡ ሰዎች በልቡና አይን ይታያል፣ መቅደሱ በመንፈስ አይን ይታያል የምትችሉ ባጠገባችሁ መቅደሱ ቤተ ክርስቲያኑ ያላችሁ ሁሉ ገብታችሁ መቅደሱን እያያችሁ ትጸልዩ ዘንድ እግዚአብሔር ያዛል። ባጠገባችሁ ደግሞ መቅደስ የለም ብላችሁ የምታስቡ እግዚአብሔር በሁሉ ስፍራ አለና በመንፈሳዊ አይን እያያችሁ እንደ ዮናስ ወደ ቅዱስ መቅደስ እመለከታለሁ በሉ። ወደ ቅዱስ መቅደሱ ስንመለከት በመቅደሱ ውስጥ በዙፋኑ ላይ ያለው በታቦቱ ላይ ከብሮ የሚኖረው እግዚአብሔር ይሰማናል፣ ካለብን መከራ ያወጣናል። ዮናስ እንደገና ይናገራል። ወደ መቅደስ እመለከታለሁ አለ። ውሆች እስከ ነፍሴ ድረስ ከበቡኝ አለ። ውሆች እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበር። ይህን ቃል አገራችን ትለዋለች። ውሆች እስከ ነፍሴ ከበቡኝ፣ ክፎች ከበዋታል። ጥልቁ ባህር በዙሪያዬ ነበር አለ። ወደ ጥልቁ ሊያወርዷት ስሟ ከምድር ገጽ እንዲጠፋ የሚፈልጉ አሉ። የባህሩ ሳር በራሴ ተጠምጥሞ ነበር አለች። ዛሬ ብዙ ጠላቶች ዙሪያውን ከበውናል። ዛሬ ብዙ ኃይሎች ትላንትና መቅደሱን ሊያፈርሱ ታቦቱን ሊያፈርሱ ምእመናኑን ሊያርዱ ሕዝቦቿን ሊያጠፉ የነበሩ ሁሉ እንዳሉ ዛሬም ውሆች እስከ ነፍሴ ድረስ ከበቡኝ ሲል ነፍሴን እስከ ማጥፋት ከበቡኝ። ወደ ተራሮች መሰረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። የመከራ መከራ፣ የስቃይ ስቃይ፣ የፈተና ፈተና፣ የችግር ችግር። በዚህ ጊዜ የሚያድን የሚኖር አይመስልም። በዚህ ጊዜ ማን ያወጣል? አሁን ዮናስን ማን ያድነዋል? አስተውሉ ወገኖች፣ ተስፋው እግዚአብሔር ብቻ ነው። አዳኙ እግዚአብሔር ብቻ ነው። ሊያወጣው የሚችለው የእግዚአብሔር ክንድ ብቻ ነው። ማንም ዋናተኛ ዮናስን አሁን ሊያወጣው አይችልም። ዮናስ ዝም ብሎ ባህር ውስጥ አይደለም ያለው። ዮናስ ያለው በአሳ ሆድ ውስጥ ነው። ማን ነው ከዛ ሊያወጣው የሚችለው? የትኛው ኃይል ነው? የታጠቀ ኃይል ሊያወጣው ይችላል? ከአሳ አንበሪ ሆድ ውስጥ የሰለጠነ ወታደር ሊያወጣው ይችላል? አለ የሚባል ዋናተኛ ገብቶ ሊያወጣው ይችላል? ከጥልቁ ከተራሮች ስር በምድርና በመወርወሪያዎቿ ለዘላለም ተዘጋሁ እያለ የተጨነቀውን ዮናስን ማን ሊያወጣው ይችላል? የፖለቲካ አስተሳሰብ ሊያወጣው ይችላል? የማርክስ የኤንግልስ የሌኒን ፍልስፍና ሊያወጣው ይችላል? የማለሊት አስተሳሰብ ሊያወጣው ይችላል? የምድራዊ ሰዎች ሀሳብ ሊያወጣው ይችላል? የአሜሪካ እርዳታ ሊያወጣው ይችላል? የእንግሊዝ ሀሳብ ሊያወጣው ይችላል? የፈረንሳይ እርዳታ ሊያወጣው ይችላል? ማን ነው ዮናስን ከአሳ አንበሪ ሆድ ውስጥ ሊያወጣው የሚችለው? ሰው ሊያወጣው ይችላል? እከሌ ሊያወጣው ይችላል? መሪ ሊያወጣው ይችላል? ማን ሊያወጣው ይችላል? ዮናስን ወደ ታች ወረዱ። ማዕበሉ ጥልቁ በላዬ ነው፣ ፈሳሾች በዙሪያዬ ናቸው። ማዕበልህና ሞገድህ በላዬ ላይ ነው ያለው። ወደ መቅደስ እመለከታለሁ አለ። ተስፋዬ አንተ ብቻ ነህ አለ። አዳኜ አንተ ብቻ ነህ አለ።
ከዚህ የምታወጣኝ አንተ ብቻ ነህ አለ። የምትፈውሰኝ አንተ ብቻ ነህ አለ። የሚያወጣኝ እጅህ ብቻ ነው አለ። ሌላ ኃይል የለኝም አለ። ኤርምያስ በለቅሶ እንደተናገረ ዓይኖቻችን አለ ነቢዩ ወደ ከንቱ ረዳቶቻችን ሲመለከቱ የዛን ጊዜ ገና ጠፍተናል አለ። ዛሬ ድረስ በከንቱ ነው የምንደገፈው። በመሳሪያ ኃይል ነው፣ በጉልበት ኃይል ነው፣ በሰዎች ብልሃት ነው፣ በሰዎች ጥበብ ነው። ማን ነው ዮናስን ከባህር ውስጥ ማውጣት የሚችል? አይደለም ከባህር ውስጥ ከአሳ አንበሪ ሆድ ውስጥ ማን ነው ሊያወጣው የሚችለው? አዎ እግዚአብሔር ብቻ ነው በዚህ ሰዓት የሚደርስ ወጥመዱን የሚሰብር። እነሆ ከተከበበ ከተማ የሚያወጣ ዛሬም ለአገራችን፣ ዛሬም ለኢትዮጵያ፣ ዛሬም ለእኛ፣ ዛሬም ለህዝባችን፣ ለክርስቲያኑም፣ ለእስላሙም፣ ለሚያምነውም፣ ለማያምነውም የእግዚአብሔር ክንድ ነው የሚያስፈልገው። ከረግረጉ የሚያወጣ ከጥልቁ የሚያወጣ አንዳች ሌላ ኃይል የለምና የእግዚአብሔር እጁ ነው። እነ ዳዊት ይህን ያውቃሉ፣ እነ ኢሳያስ ይህን ያውቃሉ። ስለዚህም ምን ይሉት ነበረ? ፈኑዴ ከእማርያ እጅህን ከላይ ላካሉ እኛን የወደቅነውን አንሳ፣ ሌላ እጅ ሊያነሳን የሚችል የለምና። ዮናስም ተናገረ፣ ወደ ተራሮች መሰረት ወረድ፣ በምድርና በመሮራቸው ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ አለ። ክብርና ምስጋና ይግባው። አቤቱ አምላኬ አንተ ግን አምላኬ፣ አዎ አምላኬ መድኃኒቴ ሕይወቴን ከጉድጓድ አወጣህ አለ። ማንም ሊያወጣው ያልቻለውን እግዚአብሔር አወጣው። ዛሬስ ማን ነው ለአገራችን መፍትሄው? ዛሬስ ማን ነው ለሕዝባችንም እንባ የሚያብስ? ዛሬ ማን ነው የፈሰሰውን ደም የሚያይ? እኛም አንረሳዋለን። ትላንት የሆነውን ረስተን ዛሬ የሆነውን ነው የምናስበው። የጅጅጋውን ረስተነዋል። ያለፈውን ረስተነዋል። እንደገና አዲስ መጥቷል። በመከራ ላይ መከራ፣ በስቃይ ላይ ስቃይ፣ በችግር ላይ ችግር፣ ደም ግን ይከሳል። ያ ደም ግን ይጮሃል። ስለዚህ እግዚአብሔር መፍትሄያችን እርሱ ብቻ ነው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ አለ። ዮናስ ይናገራል። በተለይም እጅግ የሚያሳዝን ቃል አለው። ነፍሴ ዛለችብኝ ይላል። ስጋም ይዝላል፣ ነፍስም ትዝላለች። በውስጥ ነፍስ ትኮሰምናለች። የሚጨነቀው እኮ ስጋችን አይደለም፣ በውስጥ ያለች ነፍሳችን ናት። ራቁታችንም ብንሆን የሚጨነቀው ስጋችን ወይስ ነፍሳችን? ሰው ሲያይን የምንሳቀቀው ስለ ውጭው ስጋችን ነው የሚሳቀቅ፣ የውስጥ ነፍሳችን። ነፍሴ ዛለችብኝ አለ። ስጋ በሚያመጣው መከራ፣ ከንቱ ሀሳብ በሚያመጣው ፈተና፣ ራሳችን በምንቆሰቁሰውና በምናነደው እሳት፣ በምንለበለብበት በምንቃጠልበት ጊዜ ነፍሴ ዛለችብኝ እንዳለው ነቢዩ ነፍሳችን ትዝላለች። መከራችን አላልቅ ብሏል። ስቃያችንም አላበቃ ብሏል። እግዚአብሔር እርሱ ካልተመለከተን፣ ከጥልቁ ጉድጓድ ዮናስን ያወጣ እኛንም ካላወጣን፣ አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ ብሎ እንደተናገረ እኛም ይህን ቃል እንመሰክር ዘንድ ዛሬ በእግዚአብሔር ላይ ብቻ እንጸና ዘንድ እግዚአብሔር ይሻል። በምህላ እንጸና ዘንድ፣ በጸሎት እንጸና ዘንድ። አዎ ነፍሴ በዛለችብኝ ጊዜ አለ ነቢዩ እግዚአብሔርን አሰብሁት አለ። ነፍሳችን ስትዝል ማንን እናስብ? ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት። ነፍስ ትዝላለች። መከራ ሲበዛ ትዝላለች። እንቅልፍ ይጠፋል። ስቃይ ይከባል። ተስፋ መቁረጥ ነው። አንዳንድ ጊዜ ነገሮችን ስናያቸው ዛሬ የተሻለ ነው ስንል የባሰ ሲሆን፣ ዛሬ ፀሐይ ወጣ ስንል ጨለማ ሲሆን፣ ዛሬ ሊነጋ ነው ስንል እንደገና ድቅድቅ ሲከበን፣ ዛሬ እንሆ የበረከት ነው ስንል መርገም ሲከበን፣ ዛሬ እንሆ የደስታ ነው ስንል ሐዘን ሲመጣብን፣ ዛሬ የሳቅ ነው ስንል እንባ ሲመጣ፣ በዚህ ውስጥ ሁሉ ነፍስ ትዝላለች። ነፍሴ በዛለችም ጊዜ እግዚአብሔርን አሰብኩት። ደግሞ ነፍስ ትዝል እግዚአብሔርን ካላሰብ ነው ሌላ የሚያድናት የለም። ለሥጋ የምንወስዳቸው ብዙ መድኃኒቶች አሉ።
በመድራችን ላይ በጣም ብዙ ፋብሪካዎች አሉ። በመድራችን ላይ ብዙ ሆስፒታሎች አሉ። በመድራችን ላይ ብዙ ክሊኒኮች አሉ። እነዚህ ሁሉ ስለ ስጋ እንጂ ስለ ነፍስ አንዳች ያስቡ። ነፍስ እንዳለችም ያስተውሉም። ነፍስ ግን ትዝላለች። የነፍስ መዳኒቷ ማን ነው? የነፍስ አዳኙዋ ማን ነው? የእግዚአብሔር ቃል ምንድነው ያለው? በኤርምያስ 6:16 ላይ ስለ መመለስ ነው የሚናገረው። ወደ መቅደስ እመለከታለሁ እንዳለ አማቴ ልጅ ዮናስ እነሆ ኤርምያስ በምዕራፍ 6:16 እውነተኛይቱን መንገድ ፈልጓት፣ መልካሚቱ የቷ እንደሆነች ወቁ፣ በእርሷም ላይ ሂዱ ብሎ ከዛ ቀጥሎ ምን ይላል ነቢዩ? ለነፍሳችሁ ረፍት ታገኛላችሁ ይላል። ለነፍሳችሁ ረፍት ታገኛላችሁ። የነፍስ ረፍት ነው ያጣሉ። የነፍስ ረፍት የስጋም ረፍት ነው። የስጋ ረፍት ለነፍስ እንሆ ይሆናታል። ዳሩ ግን ነፍስ ካልጸናች ስጋ ይጸናም። ነፍስ ካላረፈች ስጋ አያርፍም። አረ እናንተ ሸክም የከበዳችሁ አለ የሁሉ መድኃኒት ኢየሱስ ክርስቶስ። በልብ መታሰቡ በቃል መነገሩ ከፍ ይበል። በማቴዎስ ወንጌል 11:28 ይህን ቃል ሁል ጊዜ ልናስበው ይገባል። እናንተ ሸክም የከበዳችሁ ወደ እኔ ኑ አለ። ዮናስ ሸክም ከብዶታል። ከዛ ውስጥ ማንም አያወጣውም። ወደ መቅደስ እመለከታለሁ አለ። ሄደ። አያለሁ አለ። ወደ አንተ አያለሁ አለ። ከጉድጓድ ውስጥ የምታወጣኝ አንተ ነህ አለ። ጌታ መድኃኒት ተናገረ። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ዛሬ ነፍስ በዛለችበት ሰዓት የሚያሳርፋት እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ድህነት የላትም። ከእሱ ውጭ ኃይል የላትም። ስንቶቹን ሲያሳርፋቸው አይተናልና ዘንበሉ አለ። በዘጸአት 14 ሙሴ ዘንበሉ አለ። ባህሩን ከፍሎ ያሳያችኋል አለ። ከፍሎ አሳየን። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ጸሎቴም ወደ አንተ ወደ መቅደስህ ወደ ቅዱስ መቅደስህ ገባች አለ። መጀመሪያ ምን አለ ዮናስ? በቁጥር 5 ላይ ትንቢተ ዮናስ ምዕራፍ 2 ወደ መቅደስ ደግሞ እመለከታለሁ አለ። ቁጥር 8 ላይ ደግሞ ምን አለ? ጸሎቴም ወደ መቅደስ ገባች አለ። የለመናችሁት እንደሚሆን አድርጋችሁ ተቀበሉ። መጀመሪያ መቅደሱን ማየት ነው። ሁለተኛ በመቅደሱ ፊት መስገድ ነው። ሶስተኛ በዛ እያለቀሱ መጸለይ ነው። በምህላ መማጸን ነው። ከዛ ጸሎቴ አለ ዮናስ ወደ ቅዱስ መቅደስ ገባች አለ። ወደ ቅዱስ መቅደስ። ቅዱስ መቅደስ አለው ርኩስ የሆኑ ስላሉ ነው። ቅዱስ መቅደስ አለው ልዩ ስለሆነ ነው። ቅዱስ መቅደስ አለው እግዚአብሔር ስላለበት ነው። ቅዱስ መቅደስ አለው ታቦቱ ስላለበት ነው። ቅዱስ መቅደስ አለው ጽናው ስላለበት ነው። ቅዱስ መቅደስ አለው የአሮን በትር መስቀሉ ስላለበት ነው። ቅዱስ መቅደስ አለው የመላእክቱ ልመና ስላለበት ጸሎታቸው ስላለበት ነው። ቅዱስ መቅደስ አለው ሱራፌል ኪሩቤል የሚያጥኑበት ሲል ነው። ቅዱስ መቅደስ አለው እግዚአብሔር ለዘላለም የሚኖርበት። ጸሎቴ ወደዛ ገባች አለ። ወደ መቅደሱ ገባች ማለት መልስ አመጣች ነው። ያን እግዚአብሔር ሰማ። አዎ ሁሌ የሚሰማ ሰማ፣ ሁሌ የሚያደምጥ አደመጠ። ከጉድጓዱ የሚያወጣ ይዘን ወደደ። ወደ መቅደሱ ተመለከተው። ልመናዬን ወደ እሱ አፈሰሰው። ነፍሴ ዛለችብኝ፣ ውሆች ነፍሴን ከበቧት፣ ጥልቁ ባህር በዙሪያ የነበረ የባህሩ ሳር በራሴ ተጠምጥሞ ነበር ያለው። ወደ ተራሮች መሰረት ወረዱ፣ በምድር መሮሪያዎች ለዘላለም ተዘጋሁ ብዬ ነበር። ለዘላለም አልተዘጋሁም፣ ለዘላለም አልሞትኩም። በባህሩ እንደገባሁ አልቀረሁም፣ በአሳን በሬ ሆድ እንደገባሁ አልቀረሁም። ታየው የእግዚአብሔር ስራ፣ ተመለከተ የእግዚአብሔርን ስራ፣ አየ ድንቁን ነገር፣ ተመለከተ ግሩም ነገር። ዳዊት እንደተናገረ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን እንዲህ በሉት ስራ ግሩም ነው እንዳለ ወደ መቅደስ ያውም ወደ ቅዱስ መቅደስ ጸሎቴ ገባች አለ። ይህኔ ስለ ሌሎች ደግሞ ተናገረ። ከንቱነቱን ስለሚወዱ፣ ሐሰትን ስለሚጠብቁ፣ ምሕረታቸውን ስለተዉት ደግሞ ተናገረ። አዎ እንዲህ አሉ። እኔ ግን እንዲሁ ወደ አንተ እመለከታለሁ። ከንቱነትና ሐሰትን እጠላለሁ። ከንቱነትና ሐሰቱን የሚናገሩትን ከንቱ ነገርን የሚያደርጉትን ግን አንተ መልሳለህና እኔ ግን ወደ ጸሎቴን ወደ አንተ አፈሳለሁ። ልመናዬን ወደ አንተ ወደ መቅደስ እመለከታለሁ። አዎ ጸሎቴ ወደ አንተ ወደ ቅዱስ መቅደስ ገባች። የዛለችብኝ ነፍሴ፣ የዛለችብኝ ነፍሴ፣ የደከመችብኝ ነፍሴ፣ ተስፋ ያስቆረጠችኝ ነፍሴ፣ ያደከመችኝ ነፍሴ በአንተ ብርታት
ኃያል ሆነ ይችላል። የአማቴ ልጅ ዮናስ ከንቱነትን ሐሰትን የሚጠብቁ ምረታቸውን የተዋሉ፣ እኔ ግን አለ ዮናስ እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትን እከፍላለሁ። ልብ በሉ፣ በምስጋና ቃል እሰዋልሃለሁ። ዛሬ ከምን ጊዜም በላይ ምንም መከራ ውስጥ፣ ምንም ስቃይ ውስጥ፣ ምንም ፈተና ውስጥ ብንሆን ምስጋና አይቆምም። ምስጋና አይቆምም። ምንም በለቅሶ፣ ምንም በምህላ፣ ምንም በመለስ፣ ምንም አመድበነስነስ፣ ምንም በፊቱ ብንወድቅ እግዚአብሔር ከኛ የሚፈልገው ምስጋና ነው። እኔ ግን በምስጋና ቃል እሰዋልሃለሁ። ቅዳሴያችንን በምስጋና ቃል፣ ጸሎታችንን በምስጋና ቃል፣ መስዋዕታችን በምስጋና ቃል። መስዋዕታችን ራሱ ነው። ወደ እሱ የምንቀርበው ልመና በምስጋና ነው። ስትጸልዩ ምን ብላችሁ ጸልዩ ነው ያለን? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። ምስጋና ነው። ስምህ ይለይልን እውቀት ነው። ከዛ ወደ መከራ አታግባኝ። አዎ አያገባንም። አስቀድማችሁ ያለው አስቀድማችሁ የእግዚአብሔርን መንግስት ፈልጓል ሁሉ ይሰጣችኋል ነው ያለው እኮ። አስቀድማችሁ መንግስቱን፣ አስቀድማችሁ ቃሉን፣ አስቀድማችሁ ልመናውን፣ አስቀድማችሁ መቅደሱን ተመልከቱት፣ ሁሉ ይደረግላችኋል። መጽናት ነው እኮ ያቃተን ምዕመናን፣ መበርታት ነው እኮ ያቃተን ምዕመናን፣ ማስቀደስ እኮ ነው ያቃተን ዛሬ። አቡነ ዘበሰማያት መድገም እኮ ነው ያቃተን። ወደ መቅደሱ መሰብሰብ እኮ ነው ያቃተን። ይሄ ሲሆን እግዚአብሔር መልስ አለው። ወደ መቅደስ እመለከታለሁ አለ። ጸሎቴም ወደ መቅደስህ፣ ያውም ወደ ቅዱስ መቅደስህ ገባች። እኔ በምስጋና ቃል እሰዋለሁ፣ የተሳልሁትንም እከፍላለሁ፣ ስለቴን እከፍላለሁ። ዛሬም ስለታችንን ከፍል ዘንድ ይገባል። በዓሉን ልናከብረው ይገባል። መስዋዕቱን ልናከብረው ይገባል። ወደ ተራራው ወደ መቅደሱ ልንወጣ ይገባል። ቂምና በቀልን ትተን ልንፋቀር ይገባል። አንድነትን ልንይዝ ይገባል። ይሄን ካልያዝን የበረከት ነገርን አናገኝም። ነፍሳችን ከዛለችበት አትመለስም። አንዳንድ ጊዜ ብዙ ሰዎች ደስ የሚል ነገር ብቻ ነው መስማት የምትፈልጉት። እንደሱ አይደለም። መከራውንም ማወቅ ያስፈልጋል። ስቃውንም ማወቅ ያስፈልጋል። እንደዛ ካልሆነ አንመለስም። ከሚመጣው መከራ አናመልጥም። ከሚመጣው ቁጣ ተመልጡ ዘንድ ማን መከራችሁ አይደል ያለው መጥምቀ መለኮት ቅዱስ ዮሐንስ። የእፉኝት ልጆች ፈሪሳውያን ሲመጡ ማን ያመለከታችሁ? ስለዚህ ከሚመጣው መከራ የምንሰወረው ይሄን አውቀን ልባችንን ከእግዚአብሔር ጋር ስናረግ፣ መቅደሱን ስንመለከት፣ በፊቱ ስንመረ በምስጋና ቃል ስንሰዋ፣ ስለታችንን ስንከፍል፣ ልመናችንን ወደ እሱ ስናፈስ ብቻ ነው። አለዛ ከመከራ መውጣት የለም። ከስቃይ መዳን የለም። ከፍት እንሆ ከሚያስጨንቀው ነገር መውጣት የለም። አለዛ ሰንሰለቱን ያጠብቀዋል፣ መዓቱንም ያጠብቀዋል። የአርባ ቀኑን መንገድ 40 ዓመት ያደርገዋል። መመለስና ማመን ግድ ነው። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትን እከፍላለሁ፣ ከንቱና ሐሰትን የሚጠብቁትን መልስ ትሰጣለህ። ደህንነት ከእግዚአብሔር ዘንድ ነው አለ ዮናስ። ደህንነት ከእግዚአብሔር ዘንድ ነው፣ ከማንም ከሌላ አይደለም። እረ ከአንተ በቀር ሌላ አናውቅም አሉ ቅዱሳኑ ሁሉ። ከአንተ በቀር ሌላ አናውቅም። ሐዋርያቱ ካንተ በቀር ሌላ አናውቅም። ልትሄዱ ትወዳላችሁ አላቸው አንድ ጊዜ። እናንተም ልትሄዱ ትወዳላችሁ። ሁሉ ተወው ኢየሱስ ክርስቶስን። ሁሉም ተበተን፣ ደቀ መዛሙርቱ ብቻ ቀሩ። እናንተም ልትሄዱ ትፈልጋላችሁ አላቸው። ሊቀ ሐዋርያት ጴጥሮስ መለሰ፣ ሀበ መኑ ነሐውር እግዚኦ፣ አንተን ትተን ካንተ ወዴት እንሄዳለን? አንተ እኮ ሕይወት አለህ አለው። አንተ እኮ ደህንነት አለህ አለው። አንተ እኮ ምሕረት አለህ አለው። እውነት እኮ ነው። እውሩን ብርሃን የሚሰጥ ለምጻሙን የሚያነጻ ጎባጣውን የሚያቀና ሽባውን የሚተረትር የሞተውን የሚያነሳ እሱ ነው። ደህንነት ከእግዚአብሔር ዘንድ ነው አለ ዮናስ። አንተን ትተን ወዴት እንሄዳለን ታዲያ? እግዚአብሔር ሆይ ዮናስ አምላክ የጴጥሮስ አምላክ አንተን ትተን ወዴት እንሄዳለን? የሞተውን አልዓዛር ከመቃብር ያወጣ፣ የሞተችውን የኢያኢሮስ ልጅ ከመቃብር ያወጣ፣ ዛሬ የእኛን ሕይወት ትለውጣለህ።
ዮናስን ከአሳን በሪ ሆድ ታወጣለህ። ኢትዮጵያንም ካለችበት መከራ ታወጣለህ። የኢትዮጵያን ልጆች የኤርትራን ልጆች ነገ አንድ አድርገህ በበረከት ትጎበኛቸዋለህ። ወደ ቅዱስ መቅደስ ስንመለከት ደህንነት ከእግዚአብሔር ዘንድ ነው። አዎ ከሌላ ከማንም አይደለም፣ ከእግዚአብሔር ዘንድ ነው። እግዚአብሔርን ይዘን እግዚአብሔርን አምነን በእግዚአብሔር ጸንተን በእሱ ተመክተን በእሱ ተደግፈን በእሱ ተከልለን እሱን ብቻ አምነን ሸክማችንን ከሰጠነው እኔ አሳርፋቸዋለሁ ይላል። ረፍትን ለነፍሳችን፣ ረፍትን ለስጋችን፣ ረፍትን ለአገራችን፣ ረፍትን ለህዝባችን፣ የመልካም ህይወትን ለሁሉ ያድልልን። ደህንነት ከእግዚአብሔር ዘንድ ነው። እኔ በምስጋና እሰዋልሃለሁ የተሳልኩትንም እከፍላለሁ ድህነትህን አያለሁ አለ። በመወርወሪያዎች ለዘላለም ተዘጋሁ ያለው፣ ወደ ተራሮች መሰረት ወረድሁ ያለው፣ ውኆች ነፍሴን ከበቧት ያለው፣ ጥልቁ ባህር በዙሪያ የነበረ ያለው፣ የባህሩ ሳር በላይ ተጠምጥሞ ነበር ያለው፣ ወደ ጥልቁ ወደ ውስጥ ፈሳሽ ወደቅሁ ያለው፣ በመከራዬ ሳለሁ ወደ እግዚአብሔር ጮኩ ያለው ዮናስ ነው። በመከራዬ ሳለሁ ወደ እግዚአብሔር ጮኩ አለ። እርሱም ሰማኝ ነው የሚለው። እግዚአብሔር ልመናችንን ይስማ። አቤቱ አንተ ግን አምላኬ ሕይወቴን ከጉድጓድ አወጣህ። ደህንነት ከአንተ ዘንድ ነው፣ ደህንነት ከእግዚአብሔር ዘንድ ነው አለ። ዛሬ ካለንበት የረሃብ ጉድጓድ፣ ዛሬ ካለንበት የዘረኝነት ጉድጓድ፣ ዛሬ ካለንበት የጎሳ ጉድጓድ፣ ዛሬ ካለንበት የዘር አስተሳሰብ፣ ዛሬ ካለንበት እኔ እበልጣለሁ ከሚል፣ ዛሬ ካለንበት የታወረ አስተሳሰብ፣ ዛሬ ካለንበት የደነቁር አስተሳሰብ፣ ዛሬ ካለንበት የደነደነ አስተሳሰብ፣ ዛሬ ካለንበት የደም አፍሳሽነት ጉድጓድ ውስጥ የሚያወጣን እግዚአብሔር ብቻ ነው። ከለመነው ይሰማል፣ ከጠየቅነው ይመልሳል፣ ካንኳኳን ይከፍታል። ከፈለግነው እናገኘዋለን። እረሱ አለ ቅዱሱ ሲናገር፣ ለሚያንኳኩት እኮ አለ የተከፈተ በር ነው አለ። እንጽና፣ በጸሎት እንጽና። ጸሎቴ ወደ ቅዱስ መቅደስ ገባች እንዳለ፣ ወደ ቅዱስ መቅደስ እመለከታለሁ እንዳለ እንመልከት። እግዚአብሔር ሁሉን ለበጎ ያደርጋል። አዎ ለበጎ ያደርገዋል። ደህንነት ከእግዚአብሔር ዘንድ ነው። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። በምስጋና ቃል እሰዋልሃለሁ የተሳልኩትን እከፍላለሁ አለ። ደህንነት ከእግዚአብሔር ዘንድ ነው። እንዲህ ያለው የአማቴ ልጅ ዮናስ በመከራዬ ሳለሁ ወደ እግዚአብሔር ጮኩ ያለው፣ እርሱም ሰማኝ ያለው ትንቢተ ዮናስ ምዕራፍ ሁለት መጨረሻ ላይ እንደሚናገረው እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በምድር ላይ ወደ የብሱ ተፋው። እግዚአብሔር ከመከራ ይጥፋን። እግዚአብሔር ከጭንቀት ያውጣን። እግዚአብሔር አሳውን አዘዘዋል። ይህን አሳ ማን ሊያዘው ይችል ነበር? እስቲ ያስቡት፣ ማን ነው ሊያዘው የሚችለው? አንተ አሳ ዮናስን አምጣ ማለት የሚችል ማን ነው? በየትኛው ብልሃት በየትኛው ስራ ነው ለመሆኑ አሳ አዘን ዮናስን ከአሳ አንበሪ ሆድ ውስጥ የምናወጣው? እስቲ ዛሬስ እኛ መከራችን እንዴት ነው? ስቃያችን እንዴት ነው? ፈተናችን እንዴት ነው? እስከ መቼ ነው እንዲህ የምንሆነው? እስከ መቼ ነው ስቃዩ? እስከ መቼ ነው ደም መፍሰሱ? እስከ መቼ ነው መከራው? እስከ መቼ ነው ስቃዩ? እስከ መቼ ነው አገራችን ሰላምን እንዲህ የምታጣ ብለን የምንጨነቅ? ሁሉ ልብ በሉና ስሙ። እግዚአብሔር አሳውን አዘዘው፣ ዮናስን ተፋው። ዛሬም ያዛል፣ ሁሉ የሚታዘዝለት ነው። ባለፈው ትምህርታችን ላይ ያለውን ይሁት ነፋሱም ተወ የሚለውን ትምህርት ከዚህ ቀድሜ ያስተማርኩትን፣ ነፋሱ ይታዘዘዋል፣ ማዕበሉ ይታዘዘዋል፣ ባህሩ ይታዘዘዋል፣ አሳው ይታዘዘዋል፣ ዘንዶ ይታዘዘዋል፣ አንበሳው ይታዘዘዋል፣ ነብሩ ይታዘዘዋል፣ እንኳን ሰው አራዊቱ ይታዘዙታል። ጸጥ በል ሲለው ጸጥ፣ ዝም በል ሲለው ዝም ይላል። እግዚአብሔር አሳውን አለው፣ አሳ ሆይ ዮናስን ወደ ምድር ትፋው፣ እንደውም ሂድና ወደ ነነዌ አድርሰው አለው። ጭራሽ የበረከት ጉዞ። የአቡነ አረጋዊን ታሪክ አታስታውሱም ምዕመናን? በረከታቸው ይደርብንና ወደ ደብረ ዳሞ ሲሄዱ
ዘንዶ በመጣ ጊዜ ሊበላቸው በመጣ ጊዜ ሰይጣን ባስነሳው ጊዜ እግዚአብሔር ለወጠው ታሪኩን እግዚአብሔር ቀየረው ነገሩን ያ ሊበላቸው የመጣውን ዘንዶ ጭራሽ አረጋዊን ይዘ ተራራው ጫፍ ላይ አውጣለው አዘዘው እግዚአብሔር ሁሉ የምታዘዝለት ነው ይዟቸው ጫፍ ዛሬም ደማችንን ሊያፈሱ የመጡ መከራ ሊያሳዩ የመጡ የኢትዮጵያን ህዝብ የሚያስጨንቁ ትውልዱን የሚያስጨንቁትን ሁሉ ሲያዛቸው ይታዘዛሉ ዮናስን ተፈዋለው በቃ ሲል በቃ ነው ዝምበል ሲል ዝም ነው ጸጥበል ሲል ጸጥ ነው አልታዘዝም ቢል ደግሞ እግዚአብሔር መልሳለው አሳው ታዘዘ ማንንም ቢለዋል ዮናስን በየብስ ላይ ተፋው ዮናስም ከየብስ በደረሰ ጊዜ ደህንነት ከእግዚአብሔር ዘንድ ነው አምላኬ አወጣኸኝ ከመከራ አምላኬ ከጉድጓድ አወጣኸኝ አምላኬ ከጥልቁ አወጣኸኝ አምላኬ ከፈሳሹ ሰወርከኝ አምላኬ ከተጠመጠምኩበት ሳር ፈታኸኝ አለ ዛሬም ካለብን መከራ ይፍታል ካለብን ጉድጓድ ያውጣል ካለንበት ጥልቀት ያውጣል ለዛ ጥልቅ ከሆነው ሊያወጣን የሚችለው ረጅሙ የእግዚአብሔር እጅ ነው እግዚአብሔር ሲሰራ እግዚአብሔር ሲያደርግ ባይናችሁ ታያላችሁ እንዳለ ሊቀ ነቢያት ሙሴ እግዚአብሔር ያሳየናል እግዚአብሔር ዮናስን የሚወጥ ታላቅ አሰናዳ ነው ሲጀምር ትንቢት ዮናስ ምዕራፍ 2 እግዚአብሔር አሳን አዘጋጀ ሲጨርስ ቁጥር 11 ላይ ደግሞ ምን እንደሚለው እግዚአብሔር አሳውን አዘዘው ዮናስን ተፋለው መጀመሪያ እንዲወጣው አዘዘ መጀመሪያ እንዲተፋው ቀጥሎ እንዲተፋው አዘዘ ዛሬስ መከራም የሚመጣብን ስቃይም የሚመጣብን ዮናስ በራሱ እንዳመጣው እኛም በራሳችን ብናመጣው እንኳ ከተመለስን ደግሞ እግዚአብሔር መከራውን ይገፈዋል ስቃውን ይገፈዋል ፈተናውን ይገፈዋል ንጹህ ሰማይ ይሰጠናል ንጹህ አየር ይሰጠናል የበረከት ዝናብ ያዘንብልናል ጠሉ ምድርን ያረሰርሳል የዛን ጊዜ ህዝብ ሁሉ በቅድስና ይኖራል እግዚአብሔር ዮናስን የሚውጥ አሳ አዘጋጀ እንዳለ መከራችን እንዲሆናል እግዚአብሔር አሳውን አዘዘው ዮናስን ተፋለው እንደተፋው ዛሬም ከመከራ ያወጣናል የድምጽ የሚሰማችሁ የኢትዮጵያ ልጆች ሆይ እንዲሁም ደግሞ የኤርትራ ልጆች ሆይ በእግዚአብሔር ቃል ጸንተን እግዚአብሔርን አምነን የቀደመ ኃጢአት የቀደመ ድላችንን ትተን በአንድ መንፈስ ተሳስረን ካለንበት ጥልቀትን ወጣዘን ወደ እግዚአብሔር እንድንጮ ያስፈልጋል ዮናስና አገራችን ይመሳሰላል በራሳችን ፈተና በራሳችን መንፈስ መተን ተለያይተን በሃይማኖት እንኳን በቅድስና መንፈስ ወደማይገባ አቅጣጫ በተለያየ ቂምና በቀል ውስጥ ወድቀን የነበርን እግዚአብሔር ግን አንድ እንዲያደርገን ዛሬ ልቦናችንን እደ ልቦናችንን ወደ ላይ ብናነሳ በአንቃይዶ ወደ ላይ ብንመለከት እሱ እግዚአብሔር እኛን ይመለከታል ወደ መቅደስ ተመለከቱ እነሆ አንተ ግን አምላኬ ሕይወቴን ከጉድጓድ አወጣህ እንዳለ ከጉድጓድ እንዲያወጣን የእግዚአብሔር ቅዱስ ፍቃድ ይሁንልን ትንቢተ ዮናስ ምዕራፍ 2 የአማቴ ልጅ ዮናስ ቃል እግዚአብሔርም ዮናስን የሚወጥ ታላቅ አሳ አሰናዳ ዮናስም 3 ቀንና 3 ሌሊት በአሳ ሆድ ውስጥ ነበረ ዮናስም በአሳ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ እንዲህም አለ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮሁ እርሱም ሰማኝ በሲኦል ሆድ ውስጥ ሆኜ ጮሁ ቃሌንም አዳመጠ ወደ ጥልቁ ወደ ባህር ውስጥ አልኸኝ ፈሳሾች በዙሪያዬ ነበሩ ማዕበልና ሞገድ ሁሉ በላይ አለፉ እኔም ከዓይን ፊት ተጣለው ነገር ግን ወደ ቅዱስ መቅደስ ደግሞ መለከታለሁ አለው ወጭም እስከ ነፍሴ ድረስ ከበቡኝ ጥልቁ ባህር በዙሪያዬ ነበረ የባህሩ ሳር በራሴ ተጠምጥሞ ነበር ወደ ተራሮች መሰረት ወረድሁ በምድርና በመሩ ወሮቿ ለዘላለም ተዘጋው አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል እኔ ግን በምስጋና ቃል እሰዋልሃለሁ የተሳልሁትንም እከፍላለሁ ደህንነት ከእግዚአብሔር ዘንድ ነው እግዚአብሔርም አሳውን አዘዘው እርሱም ዮናስን በየብስ ላይ ተፋው አቤቱ እዘዝ
ኢትዮጵያን ተመልከት አቤቱ እዘዝ ማዕበሉን ጸጥ አርገው አቤቱ እዘዝ ነፋስ የሚያስነሱትን ምከር አቤቱ እዘዝ ሁሉ ይታዘዘህልና ሰላምን አዝንብልን አቤቱ እዘዝ በረከትን ለሁላችን ላክልን አቤቱ እዘዝ የደማች የፈሰሰውን ማርልን አቤቱ እዘዝ ምረትን ወደኛ ላክልን አቤቱ እዘዝ እጅህን ላክልን አቤቱ እዘዝ ብርሃንህን አብራልን አቤቱ እዘዝ ድንግል ማርያምን ላክልን እናታችን ላክልን ትደግፈን እናታችንን ላክልን እንባችንን ታብስልን እናታችንን ላክልን በሐዘን የተመቱትን ታጽናናልን እናታችንን ላክልን የደከሙትን ታጽናናልን እናታችንን ላክልን ያዘኑትን በእናትነቷን ታረጋጋልን አቤቱ አንተ እዘዝ ኧረ እዘዝ ላክልን ሚካኤልን የባህርን የሞት ደብዳቤ የባህራንን የሞት ደብዳቤ ለወጠውን ላክልን ሚካኤልን ሩሩሁን መልአክ ላክልን አፎሚያን ከዲያብሎስ እንዳዳነ እኛንም ከከንቱ ሰዎች እንዲያድን አገራችንን ከከንቱ ሰዎች እንዲያድን ረላክልን ሚካኤልን አቤቱ እዘዝ ዮናስ አምላኮ እዘዝ እዘዝ ገብርኤልን ላክልን አዎ ገብርኤልን ላክልን አናንያ ዛርያ ሚሳኤልን ከሳት ያወጣውን እኛም ሳት ውስጥ ነንና አውጣን አቤቱ ላክልን እዘዝልን አቤቱ ሰላምህን አቤቱ ፍቅርህን አቤቱ በረከትህን አቤቱ የእጅህን በረከትን እናፍቃለን እጆቻችንን ወደ አንተ እናነሳለን ሌላ ተስፋ የለንም ደህንነት ካንተ ዘንድ ነው ኃጢአት በደላችን በስቶ በጉድጓዱ ብንወድቅ አንተ ግን አትተወንም እናውቃለን አትተወንም እናምናለን አትተወንም አንተ የምትተው አባት አይደለህም አንተ የምትርቅ አምላክ አይደለህም እኛንን የበደልነው እኛንን የጎሰቆልነው እኛንን የረከስነው አንተ ግን በምሕረት ዓይነት አየናለ በቃ በለን ልመናችንን ስማ በቃ በለን እንሆ አጽናናን በቃ በለን ኢትዮጵያን እንደቀደመ ከፍ አርጋት በቃ በለን ሐሰትና ከንቱ የሚወዱትን አንደበታቸውን ጸጣር በቃ በለን ምረትህን ላክልን ምረትህን ለኢትዮጵያ ምረትህን ለልጆቿ ምረትህን ለምድሯ ምረትህን ለሕዝቦቿ አላት አቤቱ ሁሉንም በበረከት ጎብኝ ማንም አይሙትባት የሚያምነውን የማያምነውን ሁሉን ጠብቅ አንተ ሁሉን ታደርጋለህና የምረት አምላክ ሆይ የዮናስ አምላክ ሆይ በመከራችን ሳለን ወደ አንተ ጮህን ስማን አሜን። Mm-hmm.